ሰላም ሰላም ጤና ይስጥልኝ እንደምን አደራችሁ እንደምን ቆያችሁ ሰላማችሁ ይብዛልኝ ውድ የኔ ቻናል ተከታታዮች እንዴት ናችሁ ደህና ናችሁ ሰብስክራይብ ያረጋችሁኝ ሰዎች ሁሉም አመሰግናለሁ ሰብስክራይብ ያላረጋችሁኝ ሰዎች ደግሞ ሰብስክራይብ አድርጉኝ ላይክ አድርጉት ሰላም ናችሁ ዛሬ ደግሞ በጣም የሚገርም አፕሊኬሽን እየቀረበ ትወዱታላችሁ የሚገርም አፕሊኬሽን ነው ተከታተሉን አብረን እናያለን እንግዲህ ፕሌስቶራችን ላይ እንገባለን ፕሌስቶራችን ላይ ከገባን በኋላ እዚህ ላይ እንጽፋለን ማለት ነው አማሪክ ኪቦርድ ቮይስ ኪቦርድ እንላለን ከዛ በኋላ እንደዚህ ይመጣልናል ትላንት 4 ነበረ እንደዚህ እንግሊሽ አንደኛ አረቢክ ነው እንግዲህ ቦታ ቀይሯል ማለት ነው ይሄኛው ነው እኛ አማሪክ ቮይስ ኪቦርድ ይላል እንግዲህ የኛው ላይ እንጽፋለን ማለት ነው እሱ መሆኑን በዚህ ነው የምትረጋገጡት እሱ መሆኑን እንግዲህ ኦፕን እንላለን ከዛው ክሊክ እናደርጋለን አሁንም ደግሞ እዚች ላይ ክሊክ እናደርጋለን ማለት ነው ኢንስታል እናደርጋለን ኢንስታል አድርጎ እስከሚጨርስ ድረስ እንጠብቃለን ማለት ነው የሚገርም አፕሊኬሽን ነው በእጃችን ሳንነካ የሚጽፍ አፕሊኬሽን ነው የተገኘው ትወዱታላችሁ የሚገርም ነው እኔም ወድጃለሁ ዳውንሎድ አድርጉት ተጠቀሙበት የሚገርም ነው እንግዲህ ኦፕን እንላለን ኦፕን ካልን በኋላ እዚች ላይ ቅርጿ ቮይስ ምልክቷ ላይ እንጭናለን ከጫነን በኋላ አሁን እንግዲህ ከጫነን በኋላ ይመጣልናል ማለት ነው አላው እናረጋለን እስከሚመጣ ድረስ እንጠብቃለን ጓደኞቼ መጥቷል ማለት ነው አሁን አላው እንላለን አላው ከዛ በኋላ ሲቲንጉ ላይ እንገባለን ሲቲንጉን እንንካ ክሊክ እናረጋለን ከዛው ከዚህ ውስጥ አሁንም እንዳልካችሁ እዚች ላይ አማርኛ መሆኑን ማየት አለባችሁ እዛው እዚች ላይ ቅርጿ ላይ እንነካለን ከዛ ኦኬ አሁንም ኦኬ አሁን ራሱ ይመልሰናል ማለት ነው አሁን ደግሞ ኢኔብል ቮይስ ኪቦርድ ይላል ኢኔብል አድርጎ ይላል አሁን አማርኛ ላይ እናረጋለን እንደዚህ ያው አሁን ደግሞ ዳን እናደርጋለን ዳን አሁን ጨርሰናል ማለት ነው ጨርሰናል አሁን እንግዲህ ጽፈን እናያለን ባፋችን ነው የምንጽፈው የተነጋገርነው ነገር ራሱ ይጽፋል ማለት ነው እሱ ጤና ይስጥልኝ የኔ ፍቅር የኔ አበባ ሜሴጅ ማስታወቂያ ሜሴጅ ላክልኝ ይሄኛውን ካበራችሁ በኋላ ነው የሚሰራ ካላበራችሁ ቀይ ከሆነ አይሰራም እንግሊዘኛም በደስ ያላችሁ ነገር ማረክ ትችላላችሁ በእንግሊዘኛም አለ እንግዲህ እና